በጎንደር ከተማ አስተዳደር ከሚገኙ 36 ቀበሌዎች መካከል በሶስት ቀበሌዎች ተከስቶ የነበረውን የጸጥታ መደፍረስ ወደ ሰላም መመለሱን የጎንደር ከተማ አስተዳደር ገለጸ። በከተማዋ ተከስቶ የነበረው ችግር በቀጥታ የሚከበረውን የጥምቀት በዓል ለመረበሽ ያለመ ቢሆንም በህብረተሰቡና በጸጥታ አካላት ተሳትፎ ሰላሙን መመለስ መቻሉን የከተማዋ አስተዳደር አስታውቋል። ዳንኤል ወርቄ ዝርዝር ይዟል። የኢየሱስ ክርስቶስ የልደት በዓልን ጨምሮ ያለፉት ሁለት ቀናት በጎንደር ከተማ በሚገኙ አንዳንድ ቀበሌዎች የጸጥታ መደፍረስ አጋጥሞ አልፏል። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩ አቧይ የነበረውን የጸጥታ መደፍረስ የጸጥታ መዋቅሩ በሰራው ስራ ወደ ነበረበት መመለሱን ገልጸዋል። ሰላም ወደ ነበረበት እንዲመለስም የህብረተሰቡና የጸጥታ መዋቅሩ ሚና ትልቅ ነበር ነው ያሉት። በማራኪ ክፍለ ከተማ በሁለት የከተማ ቀበሌዎችና የገጠር ቀበሌዎች ላይ የጥፋት ተልእኮን ለመፈጸም ተኩስ የከፈተ ቢሆንም በህዝባችን ቀና ተባባሪነት በጸጥታ መዋቅሩ ቅንጅት የድርጊቱ አላማው እንዲከሽፍ ተደርጓል። በዚህም ህዝባችን ወጣቱም የሃይማኖት አባቶች የሀገር ሽማግሌዎች የተጫወቱት ሚናና የጸጥታ መዋቅራችን በትልቁ ሊመሰገን ይገባል። የውከቱ አላማ የጎንደር መታወቂያ የሆነውን የጥምቀት በዓል ጎብኚዎች ወደ አካባቢው እንዳይመጡ ለማድረግ የተደረገ ሙከራ ነው ያሉት አቶ ባዩ ናቸው። ጎንደር ሁሉም እንደሚያውቀው የልደት በዚህ ወር ደግሞ ታህሳስ ጥር ጎንደር የምትሞሸርበት ይህን ለማደብዘዝ አስቦ የጥፋት ቡድኑ የሰራ ቢሆንም ነገር ግን በህዝባችን ትብብር ማክሸፍ ችለናል ማለት ነው። በቀጣይም የህዝባችን እንዲህ አይነት ድርጊት እንዳይፈጸም ትናንት ሲያደርጉ የነበረው ከጸጥታ ጎን ተሰልፎ በርካታ ስራዎችን ሲሰራ ነው የቆየው። አሁንም የጠላትን አላማ ማክሸፍ ችሏል። ስለዚህ ቀጣይም በትብብር ጥምቀት ከፊታችን ዋና አላማውም ጎንደር በጥምቀት በደመቀ ሁኔታ ይከበራል። ስለዚህ ይህን ጥምቀት ማደናቀፍ ነው። ሰላም ወደ ነበረበት እንዲመለስም የህብረተሰቡና የጸጥታ መዋቅሩ ሚና ትልቅ ነበረ ነው ያሉት። የጥምቀት በዓልን በተለመደው እንግዳ ተቀባይነት እንዲያከብርም ከንቲባው መልእክት አስተላልፈዋል። ህዝቡ አሁን ዛሬ ያሳየውን መልካም ትብብር ከመንግስትና ከጥምር የጸጥታ መዋቅራችን ጎን ሆኖ ጥምቀትን በደመቀ ሁኔታ እንድናከብርና ሰላማችን ጠብቀን እንድናዘልቅ የሁሉንም ርብርብ የሚጠይቅ ነው። ስለዚህ የጸጥታ መዋቅሩም በተለይ የህዝብ ልጅ የሆነው ጀግናው የህዝብ መከላከያ ሰራዊት የኛም የጸጥታ ኃይል በጋራ ሆነው የሰሩት አስደናቂ ኦፕሬሽን ከተማችን ወደ ቀደመ ሰላማ መመለስ ተችሏል ማለት ነው። ስለዚህ በቀጣይም በተለመደው ትብብራቸው ተጠናክሮ እንዲቀጥል ለማለት ትፈልጋለሁ። አመሰግናለሁ። አሚኮም በጎንደር ከተማ ባደረገው ቅኝት የህዝብ ትራንስፖርትና ባለሶስት እግር ተሽከርካሪዎች እንቅስቃሴ መጀመራቸውን መመልከት ችለናል።